በየጥቂት ሰከንድ ውስጥ ለቀናት ለሳምንታትና ለወራት ያለማቋረጥ ማስነጠስን አስቡት። ጉንፋን አሊያም የሆነ በሽታ ይዞን በተደጋጋሚ 2-3 ጊዜ ሲያስነጥሰን ያለውን ስሜት አስቡት። ከሰውነታችን ላይ ጭንቅላታችን ተነቅሎ የሚወድቅ እስኪመስለን ድረስ የምናስነጥሰውን ማስነጠስ ይህቺ ዛሬ የማስቃኛችሁ ባለ ታሪክ በቀን ውስጥ በሴኮንዶች ልዩነት እንደ ሕክምና ባለሙያዎቹ ገለጻ 12000 ጊዜ ታስነጥሳለች። በአስራዎቹ ዕድሜ ውስጥ የምትገኘው ታዳጊ ኬትሊን ቶርሊን ትባላለች። እንዲህ በቀን ውስጥ በተደጋጋሚ በማስነጠስ እንድትሰቃይ ምክንያት ይሆናት አልፎ አልፎ የማሳል በሽታ አለባት። እናም ምክንያቷ ያ እንደሆነ ቤተሰቦቿ ቢናገሩም ነገሩ ግን ሌላ አቅጣጫን አሳይቷል። ይህ የኬትሊን ታሪክ በዓለም ዙሪያ ያሉ ሰዎችን ቀልብ ስቧል። እናም ከዚህ ምስጢራዊ ሁኔታ ጋር ለመታገል በሕክምና ባለሙያዎቹና በሕዝቡ ዘንድ ከፍተኛ ፍላጎትን አሳድሯል። ሰላም ውድ የአኪያ ኢንተርቴይንመንት ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እንድትሆኑ እየተመኘን ለዛሬ ጉዞአችንን ወደ አሜሪካ ቴክሳስ ግዛት አድርገን ይህን አስገራሚ ንግርት ላካፍላችሁ። እኔ አቤል ሀብታሙ አዘጋጅቼ አቅርቤላችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኩ ያላችሁን ሐሳብ አስተያየት ደግሞ ኮሜንት ላይ አስፍሩልን። ቪዲዮውን ላይክ በማድረግ ጉዞአችንን እንጀምር። የኬትሊን ስቃይ የጀመረው እንደ አውሮፓውያን አቆጣጠር በ2015 መገባደጃ ላይ ነው። በዛች ቀን ኬትሊን ያለማቋረጥ ለብዙ ሰዓት በተደጋጋሚ ስታስነጥስ ቆየች። ይህ ለቤተሰቡ እንግዳ የሆነው ነገር በመጀመሪያ ከቁብም አልቆጠሩት ነበር። ያ እንደ ሁልጊዜ መጥቶ የሚሄደው ጉንፋኗ ወይም ደግሞ አላርጂኳ ይሆናል ብለው አስበው ነበር። ነገር ግን ቀናትን እየተኩ ወደ ሳምንት ተጓዙ። የኬትሊን ማስነጠስም እነሱ እንደገመቱት የሚቆም አልነበረም። ይበልጥ እየጠነከረ መጣ። ዶክተሮች በኬትሊን ሁኔታ መጀመሪያ ላይ ግራ ተጋብተው ነበር። እናም የሷን የማያቋርጥ የማስነጠስ መንስኤ ምን እንደሆነ ለማወቅ በርካታ የላብራቶሪ ሙከራዎችን አድርጋለች። ከዛም ባለፈ ብዙ የሕክምና ግምገማዎችና ልዩ ሙያተኞች በተገኙበት ምክክር ቢደረግም ማንም ሰው ለኬትሊን ህመም ትክክለኛ የሆነውን የምርመራ ውጤት ማግኘት አልቻለም። ኬትሊን እንደተናገረችው ይህ ነገር የጀመራት ከትምህርት ቤት ከሙዚቃ ባንዱ ጋር የምትሰራውን የክላርኔት ጥናቷን ጨርሳ ስትመለስ በድንገት ትንሽ ትኩሳት እንደጀመራትና አልፎ አልፎ ጥቂት ማስነጠሶች እንደነበሩ፣ ነገር ግን የዛን ቀን ምሽት ወደ አልጋዬ ሲሄድ 30 ጊዜ የሚሆን አስነጥሼ ነበር ስትል ተናግራለች። በደቂቃ እስከ 20 ጊዜ ታስነጥሳለች። አንዳንድ ጊዜ አረፍተ ነገር ለመጨረስ ይከብዳታል። በዚህ ሁኔታ በቀን ውስጥ 12000 ጊዜ ያህል ማስነጠስ በጣም አድካሚ በመሆኑ ኬትሊን የዕለት ተዕለት ተግባሯን ማከናወን እንዳትችል አድርጓታል። በዚህ ከየት እንደመጣና ምን እንደሆነ በማይታወቅ በሽታ ምክንያት ኬትሊን በቤት ውስጥ እንድትቀመጥ ግድ ሆኖባታል። እናቷ ኤሪካ የልጃቸውን የህመም ስቃይ ሲናገሩ ልጄ ወደ ትምህርት ቤት መሄድም ሆነ ምንም አይነት የተለመዱ ነገሮችን ማድረግ አትችልም። ቢያንስ ህመሙን ለመቋቋም ጥሩ ነገር መብላትና መጠጣት አለባት። ነገር ግን ያንን ማድረግ እንኳን አትችልም። ሁሉንም ነገር ነጥቋታል በማለት በድንገት በልጃቸው ላይ ስለተከሰተው ህመም ይናገራሉ። ኬትሊን ለዚህ ምስጢራዊ በሽታ 6 የሚሆኑ ዶክተሮች ጋር ታይታለች። ነገር ግን አንዳቸውም የችግሩ መንስኤ ምን እንደሆነ ማወቅ አልቻሉም። ይከሰታል የተባለውን አላርጂክና መሰል ቫይረሶችን ቢያስወግዱም የኬትሊን ማስነጠስ ፍንክች ሊል አልቻለም። ይህ ያልተለመደ ክስተት ለዶክተሮቹ የራስ ምታት ሆነ። በዚህም የራሳቸውን መላምት ማስቀመጥ ጀመሩ። አንዳንዶች ራስን በራስ የመቆጣጠር ችግር እንደሆነ ይገምታሉ። ሌሎች ደግሞ በኢንፌክሽን ወይም በአካባቢያዊ ሁኔታዎች ምክንያት ነው የሚል ግምታቸውን ያስቀምጣሉ። ነገር ግን እነዚህ ግምት ብቻ ነበሩ። ለኬትሊን ችግር መፍትሄ ሊሆኑ አልቻሉም።
ኬትሊን ይህ ምክንያቱ ያልታወቀ የማስነጠስ በሽታ ያመጣባት የጎንዮሽ ጉዳት እንዳለ ስትጠየቅ በሆዴ ውስጥ ያለማቋረጥ ህመም ይሰማኛል። እግሮቼ የመራመድ አቅም ያጣሉ። ምክንያቱም ሰውነቴን ስለሚደክመኝ እንደ ልብ ምግብ መብላት አልችልም በማለት ተናግራለች። ምንም ቢሆን ግን ኬትሊን በብሩህ ተስፋ ሆና ለበሽታዋ መድኃኒት ለማግኘት ቆርጣለች። ከሐኪሞችና ከተመራማሪዎች ጋር በመሆን ከቋሚ ማስነጠሷ እፎይታ የሚሰጥ ሕክምና ለማግኘት ጥረት እያደረገች ነው። በብሔራዊ የቴሌቪዥን ፕሮግራሞችና በማህበራዊ ሚዲያዎች ላይ በመታየት ስለ ህመሟ ግንዛቤ ማስጨበጥ ሥራ ሰርታለች። ይህ የኬትሊን ታሪክ በመገናኛ ብዙሃን ከተለቀቀ ጊዜ ጀምሮ ይፋዊ የሆነ ማሻሻያ ባይደረግም ከዚህ ከመገናኛ ብዙሃኑ ዘርፍ ለኬትሊን አንድ ተስፋ የሚሰጥ ነገር ተሰማ። ነገሩ እንዲህ ነው። ላውረን ጆንሰን የተባለች ወጣትም እሷም በተመሳሳይ ሁኔታ በቀን 12000 ጊዜ ያህል ታስነጥስ እንደነበርና ከጊዜያት በኋላ ግን እየቀነሰ በመሄድ ሊቆምላት እንደቻለ ተናገረች። ላውረን ጆንሰን ለ4 ወራት ያህል ያለማቋረጥ ታስነጥስ ነበር። ነገር ግን ቀስ በቀስ በ2 ወራት ውስጥ ሊቆምላት ችሏል። እናም ዶክተሮቹ ፓንዳስ ተብሎ የሚጠራ ያልተለመደ በሽታ እንዳለባት አወቁ። ስለ በሽታው ዝርዝር መረጃ ባይሰጡም ስትሪፕቶኮካል ኢንፌክሽን ጋር ለተያያዙ የህፃናት ራስን በራስ የሚቋቋም ኒውሮሳይካትሪ መታወቅ እንደሆነ አስታውቀዋል። በአጭር አነጋገር ሁኔታው የሚመጣው ሰውነት ለባክቴሪያ ኢንፌክሽን ከፍተኛ ምላሽ ሲሰጥ እንደሆነ ገልጸዋል። ኬትሊን ይህ ምስጢራዊ ህመሟ የሚረብሻትና የሚያሰቃያት ሰው መደበኛ ህይወቱን በሚያከናውንበት በቀን ነው። ሲመሽና እንቅልፍ ከወሰዳት በኋላ አጠገቧ አይደርስም። ጠዋት ስትነሳ ይህ የማስነጠስ በሽታዋም እንደ አንድ አካል ክፍሏ አብሯት ይነሳል። ኬትሊን ከዚህ ምስጢራዊ ህመሟ ተላቃ በሙሉ ጤንነት ወደ መደበኛ ህይወቷ እንድትመለስ ፈጣሪ ይርዳሽ እያልኩኝ ፕሮግራሜን ላብቃ። ዓለማችን ተነግረው በማያልቁ ምስጢራዊ በሆኑ ክንውኖች የተሞላች ነች። እናንተ ስለዚህ ያልተለመደ ምስጢራዊ በሽታ ምን ተሰማችሁ? ኮሜንት ላይ ጻፉልኝ። በያላችሁበት ሰላም እንድትሆኑ እየተመኘሁ አበቃሁ። ቸር ቆዩልኝ።